ሰላም ፍቅር በረከት አንድነት ከሁላችንም ጋር ይሁን በያለንበት። አሁን ባለፈው ቪዲዮ እንዴት እንደምሰራ አሳይቻችኋለሁ። አሁን ኦሬዲ ተሰራ ነው፣ ነገር ግን ያስኩትን በእጄ ላይ አሳያችኋለሁ። ይሄ ነው የሚያስፈልገን ሻርፕ እና ሀቱን ለመስራት። ሁለተኛ ደግሞ ይሄ ነው የሚያስፈልገን። ከነዚህ ከሁለቱ ነገር የምናገኛቸው ውጤቶች እጅግ ያማሩ ይሆናሉ። በቀላሉ ቤታችን ውስጥ ሰርተን መልበስ ምንም አይከብደንም። እነዚህ ነገሮች የተለያዩ ስቶሮች ሁሉ ቦታ አለ። ስቶር ውስጥ መሄድ ያልፈለግን ደግሞ ኦንላይን ላይ ኦርደር ማድረግ እንችላለን። ያው በአድሬሳችን ይመጣል፣ ችግር የለውም። ዋናው ምንድነው እየሰራን እንዴት ነው ውጤቶቹን ማየቱ በጣም ደስ ይላል። ማድነቅ ነው ራሳችንን። ያለንን ሙያ መስራት ብዙም የሚጎዳን ነገር የለም፣ ይጠቅመናል እንጂ ለሰው ብለን አይደለም፣ ለራሳችን ነው የምንሰራው ነገር። ሰው ይሄን ይለኛል፣ ሰው ያን ይለኛል፣ ምንም አይሰማችሁ። ያለውን ነገር ደስ የሚላችሁን ነገር ለሌላ ሰው ሸር ማድረጉ ጥሩ ነው። ያ ሰው ከፈለገ ይቀበላል፣ ካልፈለገም አይቀበልም፣ ችግር የለውም። መቀበልም አለመቀበልም የራሳችሁ ፍላጎት ነው፣ ምንም ችግር የለውም። ኤኒዌይ ከሁለቱ የሰርች ያገኘሁትን ውጤት እኔ ያሳያችኋለሁ። እንዴት እንደሚያምር እንዴት ልነግራችሁ አልችልም። ራሴ ማድነቅ ሳይሆን ራሳችሁ ስታዩት ታደንቃላችሁ። ይሄው ስትፈልጉ ይሄን እንደፈለጋችሁ ነው መጠኑን የምታደርጉት። አጭር ማድረግ ትችላላችሁ፣ ረጅም ማድረግ ይቻላል፣ ምንም ችግር የለውም። እዚህ ላይ ከፈለጋችሁ ፍላጉን ታስገባላችሁ፣ ያልፈለገ ደግሞ ኖርማል ዝም ብሎ መስራትም ይቻላል። ኤኒዌይ ምንድነው ስራውን ሰርቶ ውጤቱ ማየቱ ነው ዋናው። ዲዛይን ምናምን ራሳችሁ ማውጣት ትችላላችሁ በሚስማማችሁ አይነት ማለት ነው፣ ምንም ችግር የለውም። ግን እንዴት ነው እንዴት ደስ እንደሚል ላሳያችሁ፣ እንዴት እንደሚያምር በጣም ያምራል። ሀቱ በተለይ ሲደረግ ደግሞ እንትን ይላል፣ በጣም ያምራል። አሁን እንደገና ሻርፑን አሳያችኋለሁ። ሻርፑ ደግሞ እንዴት እንደሚያምር የሀገራችንን ፍላግ ራሱ አድርጎ መሄዱ አቤት ውበቱ እንዴት ደስ ይላል። ያ ይሄን ይመስላል። በፈለግነው አይነት መስራት እንችላለን። ስንፈልግ በሌላ አይነት ከለር መስራት በተለያየ ነገር። ኤኒዌይ ይህን ሰርቶ ራሱ መደሰቱ ትልቅ ነገር ነው። በጣም ደስ ይላል። ይህን ይመስላል። በተረፈ በሌላ ቪዲዮ እስከምንገናኝ እንግዲህ ይህንን አይታችሁ ማድነቅም አለማድነቅም ይቻላል፣ የእናንተ ምርጫ ነው። በሌላ ቪዲዮ እስከምንገናኝ መልካም ቀን። አመሰግናለሁ። ሻው